ሰላም እንደናችሁ ተመልካቾቼ እንኳን በሰላም መጣችሁ ወደ እኔ ቻናል። ዛሬ ይዤላችሁ የመጣሁት ቪዲዮ በባህላዊ መንገድ የሚዘጋጅ የዱለት አሰራር ነው። ጨጓራ ከማጠብ አንስቶ እስከመጨረሻ ያለውን ስቴፕ ባይ ስቴፕ ፕሮሰስ ነው ማሳያችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰባችንን ይቀላቀሉ። አሁን ወደ አሰራሩ እንገባለን። እሺ ጨጓራ ፍሬሽ ነው የምጠቀመው ዛሬ እና መጀመሪያ ደጅ ብናጥበው ይመረጣል ስለሚሸት ካጸዳ ነው በኋላ ቤት አስገብተን በደንብ አድርገን ውስጡ ያለውን ልፋጭ ምናምን አንስተን በደንብ አድርገን እናጥባለን። የተዘጋጀ መግዛት እንችላለን ከሱፐር ማርኬት። ብዙ ጊዜ ግን የበግ አይገኝም። ጨጓራ የበግ ነው መሆን ያለበት። በደንብ ካጸዳ ነው በኋላ ጨውና ሎሚ ፍሬሽ ካለን ፍሬሽ ሎሚ ከሌለን ደግሞ የሎሚ ጭማቂውን አድርገን ለአንድ ለ30 ደቂቃ እንዘፈዝፈዋለን። ይሄ የምናደርገው ለምንድነው? በደንብ ሽታው እንዲጠፋ እና እንዲጸዳ ነው። እንደዚህ በደንብ ፍቅፍቅ አድርገን እናጥበዋለን። አንዳንድ ጊዜ ጨጓራ አንዳንድ ነገር ሊኖረው ይችላልና በደንብ ማጠብ አለብን፣ አለበለዚያ ምግቡን ያበላሸዋል። ብዙ ጊዜ ሱፐር ማርኬት የሚገዛው ጨጓራ የበሬ ነው እና ብዙ ጊዜ ደግሞ ለረጅም ጊዜ ፍሪጅ ውስጥ የተቀመጠ ነው የሚሆነው እና ፍሬሽ ማግኘት ከቻላችሁ እሱን መግዛት ትችላላችሁ። ካልሆነ ግን እንደዚህ አጥበን አነሳ አነሳ አድርገን እንቆርጠዋለን ለመክተፍ እንዲመች። ድስት ላይ የፈላ ውሃ እናደርግና እሳቱን እንለኩሰዋለን፣ ግን ዝቅ አድርገን ማለት ነው። እንዳያንተከትከው ውሃውን ዝቅ አድርገን ግን ሳይቀዘቅዝ እስክንጨርስ እንዲቆይ እንጥደውና ለአንድ ለ5 ሰከንድ አንድ በአንድ ነው፣ ሁሉንም በአንድ ጊዜ እንዳንነክረው እንትን ይላል ይገነትራልና አንድ በአንድ እያደረግን እንደዚህ በቀላሉ እንልጠዋለን። እንደዚህ አድርገን ከላጥነው በኋላ በደቃቁ አድርገን እንከትፈዋለን። እኔ እዚህ ጋር እንዲመቸኝ ጥቅልል አድርጌ ነው የምከትፈው እና ብዙ ጊዜ እንዲቀል ለመክተፍ እንዲቀል አንዳንድ ሰዎች ይቀቅሉታልና መቀቀልም ትችላላችሁ፣ ግን እኔ በጥሬው ነው የምጠቀመው። ጨጓራ በባህሪው ካልተቀቀለ ሙልጭ ሙልጭ ይላልና ስለሚያስቸግር ቢላችን በጣም ሻርፕ መሆን አለበት። እዚህ ጋር እየሞረድኩት ነው እና እንደዚህ ሞርደን በደንብ አድርገን አድቀቀን እንከትፈውና በጎድጓዳ ሳህን ውስጥ እናደርጋለን። ከዛ የምንፈልገውን እንቀንስና የተረፈንን ደግሞ ሲል አድርገን እንደዚህ ፍሪዘር ውስጥ በጣም ለብዙ ወሮች ማቆየት እንችላለን። ብዙ ጊዜ ጨጓራ ስራው በጣም ብዙ ነው ፕሮሰሱና ወዲያው የሚሰራ ነገር ከሆነ ይከብዳል ከሌላ ስራ ጋር እና ስንፈልግ እንደዚህ አንድ ያዘጋጅተን ፍሪዘር ውስጥ አስቀምጠን የምንፈልገውን መጠን አድርገን መጠቀም እንችላለን በቀላሉ። ከዛ ስጋ ያስፈልገናል። ቀይ ፍሬሽ ስጋ ካገኛችሁ የበግ ይመረጣል፣ ካልሆነ ግን የበሬም ስጋ ቢሆን እኔ እዚህ ጋር የምጠቀመው ሰርሎይን ነው፣ ለስላሳ ስለሆነ ማለት ነው ስጋው። ከዛ ጮማውን እናወጣዋለን፣ አንጥለውም፣ ግን ለብቻው ሳህን ላይ እናደርገዋለን። ከዛ ስጋውን ልክ እንደ ክትፎ ድቅቅ አድርገን እንከትፈዋለን። ከዛ ለብቻው የከተፍነውን ስጋ በሳህን እናደርግና አሁን ደግሞ ጉበት እኔ ግማሹ ነው የምጠቀመው፣ ያው ብዛቱ እንደምትፈልጉት ነው። እንደዚህ መታ መታ እናደርገዋለን። ከላይ ያለው ስሱ ቆዳ እንዲነሳልን በቀላሉ ነው እንደዛ የምናደርገው። ገልብጠን በአንደኛውም ሳይድ ይላጣል። ይሄንንም በተመሳሳይ መልኩ ድቅቅ አድርገን እንከትፈዋለን። ከለብቻው በሌላ ሳህን እናስቀምጣለን። ይሄንን ሁሉንም ስንከትፍ ለየብቻቸው ነው ማስቀመጥ ያለብን፣ ለየብቻ ስለምናበስለው። ከዛ የበግ ኩላሊት 2 ተጠቅም ያለው እሱንም ድቅቅ አድርገን እንፈጫለን፣ እንከትፈዋለን።
አንድ ቀይ ሽንኩርት ተለቅ ያለ አድቀቀን እንከትፋለን። ነጭ ሽንኩርት 6-7 ፍሬ የሚሆን እሱንም ድቅቅ አድርገን እንከትፋለን። አንድ ቃሪያ ፍሬውን አውጥተን አድቅቀን እንከትፋለን። ከዛ መጥበሻችንን በደንብ እናሰማውና ጨጓራውን እንጠብሰዋለን። መጥበሻው በጣም ካልሰማ ውሃ ያወጣብናልና ውሃ እንዳይወጣ እሳቱን በጣም እስከመጨረሻ ከፍ አድርገን በደንብ እንደጋለ ዘይት ምንም ነገር መጨመር አያስፈልግም። በደረቁ ለአንድ ለ3 ደቂቃ እንጠብሰዋለን። ከዛ በንጹህ ጎድጓዳ ሳህን ላይ እናደርገዋለን የጠበስነውን። ቀጥለን ደግሞ የጉበቱን እንጠብሳለን። እሱንም በተመሳሳይ መልኩ ያለ ምንም ዘይት ግን ለ30 ሰከንድ ብቻ ቶሎ ነው የሚበስለውና እንደዛ እናደርጋለን። አይ ቲንክ ይሄ ኩላሊቱ ነው። ጉበቱንም 30 ሰከንድ ነው የምናበስለው። መጥበሻችን ደግሞ ነንስቲክ ቢሆን ይመረጣል። ዝም ብሎ መጥበሻ ከሆነ ይሄ ጉበቱ ጥብቅ ነው የሚልበት። እንደዚህ ለብ አድርገን ከዛ ስጋውንም በተመሳሳይ መልኩ በደንብ ሳይበስል ለብ እናደርገዋለን። ሁሉንም እንደዚህ ያበሰልን አንድ አይነት ሳህን ላይ ነው የምናደርጋቸው አንድ ላይ። መጥበሻው አሁንም ማጠብም ምንም አያስፈልግም። ይሄን ይመስላል ተደባልቆ። እሳታችንን እዚህ ጋር እስከመጨረሻ ነው የምንቀንሰው እንዳያቃጥልብን። ቂቤ 1-3 የሾርባ ማንኪያ እንደ ፍላጎታችን እናደርጋለን። ከዛ የከተፍነውን ሽንኩርት ቀይ ሽንኩርት እንጨምራለን። ለተወሰኑ ሰከንዶች ጠበስ እናደርገውና እሳቱ እንደተቀነሰ ብዙ ማብሰል አያስፈልግም። ይሄ ቅድም ያስቀመጥነውን ጮማ እንጨምረዋለን። ይሄንን አብረን ነው የምንጠብሰው። ለጣዕም ነው በጣም ቆንጆ ያደርገዋል ጣዕሙን እና በኋላ እናወጣዋለን። ከዛ ነጭ ሽንኩርት እንጨምራለን። የከተፍነውን ቃሪያ ግማሹን እናደርጋለን መጀመሪያ። አሁን ሚጥሚጣ 1-3 የሻይ ማንኪያ፣ እና በርበሬ 1 የሻይ ማንኪያ። ጣዕሙን ቆንጆ ነው፣ መልክም ይሰጠዋል፣ ትንሽ ቀላ እንዲል ያደርገዋል። ጨው ግማሽ የሻይ ማንኪያ፣ ከዛ እንዳለ የጠበስናቸውን አንድ ላይ ሁሉንም እንጨምርና በደንብ እናዋህደዋለን። እሳቱ ስቲል እንደተቀነሰ ነው የሚሆነው። ከዛ ቃሪያ ቀድም የቀነስነው ግማሹን ከላይ እናደርገዋለን። ትንሽዬ ኮረሪማ፣ ይሄ እንደ ፍላጎት ነው አለማድረግም እንችላለን። ግን ያው ውጪ ያለ ስንሰራ በደንብ የኢትዮጵያ ቴስት እንዲኖረው ብዙ ቅመም ያስፈልገዋል እና ለዛ ነው የምንጨምረው። ቅድም የጨመርነውን ጮማ አሁን እናወጣዋለን። ይሄ እውነቴን ነው የምላችሁ በጣም ነው የሚጣፍጠው። በሌላ መንገድ አትሰሩም ይሄንን ከለመዳችሁና በጣም ቆንጆ ነው። ይሄንን በሳህን አቅርበን እንግዲህ በእንጀራም በዳቦም እንደፈለግነው መመገብ እንችላለን። በጣም ቆንጆ ነው፣ ሞክሩት።
እና እንግዲህ ቪዲዮውን ከወደዳችሁት ላይክ ኮሜንት እና ሼር አድርጉ የምትሞክሩትም ሰዎች ካላችሁ አስተያየት ላይ ጻፉልኝ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ በሌላ ቪዲዮ ደግሞ እስከምንገናኝ ቻው ቻው